የኦህዴድ ማዕከላዊ ኮሚቴ ባደረገው ግምገማ የተለያዩ ውሳኔዎችን አሳልፏል። በሀገር ውስጥም ሆነ በውጭ ሀገር ከሚገኙ ፖለቲካ ፓርቲዎች ጋር በኦሮሞ ሕዝብ ተጠቃሚነት ላይ ተባብሮ ለመስራት የተላለፈው ውሳኔ እንዳስደሰታቸው አንዳንድ የፖለቲካ ፓርቲ መሪዎች ተናግረዋል። ወጋ ዴራዳፍ ብዬ ከነ ኬሰት ኬስማዩ ወጋ ዲግደሚ ቶርባ ይሰዱረስ ጋፊኑ መንኬኛ ካሱ ለ27 ዓመታት ሕዝባችን በሚያነሳው ጥያቄ ሲታሰር ሲዘረፍና መብቱ ሲገፋ ነበር። ይህ አብቅቶ ከተቃዋሚዎች ጋር በመወያየት አብረን መስራት አለብን ብሎ መንግስት መወሰኑ ሕዝባችን ለረዥም ጊዜ ሲያነሳ የነበረው ጥያቄ መልስ ነው። ሙንቱ ተብዬ አላስ ብዬ ኪሰፋነስ ፋነቶኩታኔ በውጭ ሀገር ካሉም በሀገር ውስጥም ካሉት ተቃዋሚዎች ጋር በመሆን የኦሮሞ ህዝብን ጥቅም ለማስከበር እንሰራለን ማለት ዲሞክራሲን ለማሳደግ ቆርጦ መነሳታቸውን ስለሚያሳይ ደስ ብሎናል። ፈልሚን ከራ ነጋትን ታኔ ውሊገሉን ይህን ፈልሚጎቹን ሰላማዊ መንገድ ተወያይቶ ማግባባትና ከውሳኔ መድረስ አስፈላጊ በመሆኑ ለሀገሪቱ በተለይ ለኦሮሞ ህዝብ መፍትሄ ነው። የኦሮሚያ ብሮድካስት ኔትወርክ ኦቢኤን የህዝብ ድምፅ ሆኖ እየሰራ ነው ያለው ኮሚቴው፣ ይህ ተጠናክሮ እንዲቀጥልም ያስተላለፈው ውሳኔ አስደስቶናልም ብለዋል። ሚዲያን አከ ፌዴራላት ትፈየደማ ቱሬኩን ኑዩኑም ቤኩ ከጠነ ዩኑን ዱፈኒ የፌዴራል ሚዲያ እኛን አያውቀንም ስንጠይቅም አይመጡልንም። የህዝባችንን የራሳችንና የሀገራችንን ችግር እንኳን ለማንሳት በጣም ስንቸገር ነበር። ስለዚህ ኦቤን ነጻ ሆኖ ህዝቡን እንዲያገለግል ትኩረት ተሰጥቶት ውሳኔ መተላለፉ ትልቅ እርምጃ ነው። ሚዲያን ተኮ ብሌ ሰዎት ረኮ መታ ፉዴ አንድ ሚዲያ ነጻ ከሆነ የህዝባችን ችግር አውጥቶ ይፋ ያደርጋል። ስለዚህ ኦቢኤን በጣም አስፈላጊና በህዝባችን ዘንድም ተቀባይነት አግኝተዋል። የተላለፈውም ውሳኔ በጣም የሚያስደስት ነው። አባኔ ዲሞክራሲ ኡመተ ኦሮሞ ሚዲያ ከና አከኔ ርቃተ ይሄጀቱ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ይህ ሚዲያ ነጻ ሆኖ እንዲሰራ ያስተላለፈው ውሳኔ በጣም የሚያስደስት ነው። እኛም ከድርጅቱ ጎን በመሆን ዲሞክራሲን ለማሳደግ ዝግጁ ነን።